ስለዚህ እኔ ለእሱ መጥፎ መጥፎ ነገር ተናግሯል። እሱ ሲጀመር ኤርትራዊ አይደለም ለኔ ምክንያቱም ከተናገረው ስለ አማራ ከተተረተረው ውስጥ የተወሰኑትን እናገራለሁ ማለት ነው። ስለ አማራ ባራራ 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 ባህራችን ምናችን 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 ሲል ነበረ ነው። በዛ አታላክ በዛ አድርገህ የአማራን ህዝብ ለመናገር ፈልገህ ከሆነ እኔ እስከሚበቃህ እስከሚያቅለሸልሽ እነግርሃለሁ ለአንተ ማለት ነው። ምክንያቱም አንተ ከቆማላት ጋር የምትሰራ አጋዚያን እንጂ ኤርትራዊ አይደለህም አንተ። ሞገስ ኢሳያስ ካለ ኢንቫይት አድርገው እንዲገባ እሱ ማለት ነው እንዲገባ። ይኸው እዚህ ጋር እየተናገሩ ነው። ከቆማላት ጋር ሆኖ ደም የተከፈለበትን ስለ አማራው ትቶ ልታወራ አንተ ይዳድሃል፣ አታፍርም? ደም የተከፈለበትን አጥንት የከሰከሱበትን የኤርትራን ባንዲራ ያቃጠልከ አህያ አንተ ለኔ ቆማል ወያነ እንጂ ኤርትራዊ ነህ ብዬ አልናገርህም። አንተ ግን ራስህን እንደ እንትን አድርገህ እንደ መሪ እንደ ፕሬዝዳንት አድርገህ ነው አማራን ስትሳደብ የነበረው። ቆሻሻ ቆሻሻ ነህ አንተ ነህ። እስከ አሎሃ ምላሽ አጋዚያን የሚል ፓርቲ ከፍተህ እስከ አሎሃ ምላሽ ድረስ ወልዲያ ድረስ መተህ የኛ ነው የምትል አንተ እንጂ እኛ አይደለንም። የአማራ ህዝብ ከራሱ ክልል ውጭ ከራሱ ግዛት ውጭ የሚመኘት አንዲት ኢንች መሬት የለችም። ከኤርትራም ብትል ከሌላም ከቆማላትም ቢሆን ማለት ነው። ቆማላትንም እያላቸው ያለው ውጡ ከኛ ይሄ መሬታችን ነው እያለ ያለው። ስለዚህ አንተ ኤርትራዊ አይደለህም። ኤርትራዊ መስለህ ግን አማራ ስትዘረጥጥ ነበር። በአማርኛ ስላወራህ ነው እኔ የመጣውልህ እንጂ ለሌላ አይደለም፣ በትግርኛ ስላወራህ አይደለም። ስለዚህ አንተ መጀመሪያ ኤርትራዊ ነኝ ካልክ የኤርትራን ባንዲራ አክብር። ምክንያቱም ለዛ ባንዲራ ከስንት ሶስት አስርት ዓመታት ተዋግተውበታል። ተዋግተው ነው ያችን ባንዲራ የያዟት። ማንኛውንም እኔ ኤርትራውያኖች ባንዲራቸውን እውነቴን ነው የምላችሁ የማህተባቸውን ያክል የእምነታቸውን ያክል ይወዷታል። እሱ ያንን ባንዲራ ያቃጠለ ቆሻሻ ወጥቶ ስለ አማራ ከወያኔ ጋር ተዘቅዘቁ። የአባይ ፀሐዬ ተከፋዮች ናችሁ እናንተ ማለት ነው። ምንም አታመጣም ምንም። አጋዚያን ብለህ ዘጠኝ ብሔር አጥፍቼ አንድ ሃይማኖት ኦርቶዶክስ ሃይማኖት ያለው አገር ይዛለው ነው። ያ ደግሞ አይሳካልህም፣ አይሆንልህም። ይህ እንዲህ አይነት አስተሳሰብ ያለ ከአሁን አንተ የአማራን ጎሳ ልትሰድብ ያምርሃል? የአማራን ብሔር ልትሰድብ ያምርሃል? ቆሻሻ ቆማል እንዳንተ ያለው ማለት ነው። እንዳንተ ያለው አገሩን ከወያኔ ጋር ሆኖ አገሩን ለማፍረስ አይጠርም ሲጀመር ማለት ነው። ኤርትራ ሉዓላዊነቷን አያምኑም ላልከው በደንብ አድርገን አማሮች እናምናለን። ኤርትራ ሉዓላዊት አገር እንደሆነች ኤርትራ የራሷ ግዛት ያላት የራሷ ሕግ ያላት የራሷ መሪ ያላት አገር እንደሆነች አማሮች በደንብ ጠንቅቀን እናውቃለን፣ በደንብ እናውቃለን። የነ አባይ ፀሐይንና የነ መለስ ጨናዊን እንትን ፕሮፓጋንዳ ይዘህ ግን መጥቼ አማራ ላይ ተፋለው ብትል እኔ የወጣው እስኪበቃህ ድረስ እነግርሃለሁ። እስኪበቃህ ድረስ ማለት ነው። ከዚህ በኋላም ብትመጣ ማለት ነው ተደብቃህ ነው የምትኖረው። እንደ ኤርትራውያን እንኳን ኮራ ብለህ እንኳን በሀገርህ ባንዲራ ማትኮራ ቆሻሻ ወይ የወያኔ ተላላኪ እንዳንተ ያለውን አሁን አማራ ሊሳደብ የሚዳደብ ብታውቅ እኔ ላንተ አልነግርህም። ስለ ባንዲራህ ክብር ስለ ሀገርህ ክብር እኔ አልነግርህም። አንተ ኤርትራዊ ብትሆን ማለት ነው። አንተ ግን ቆማል ወያኔ ነህ። አጋዚያን ብለህ እየተቀመጥክ ከዛ ኖርዌይ ተወሽቀህ ነው ያለኸው። ከዛ ደግሞ ያ ተስፋጽዮን የሚባል ደግሞ ሞላላ እንደዚህ አሁን እሱ አሁን እኔ እውነቴን ነው የምላችሁ ሲያወራ ራሱ ሳቄ ይመጣል ገና ሳየው ማለት ነው። እንዳለ የሚያወራው አማራ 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 ነው። እንደዚህ ብለው የሚያወሩ ኤርትራውያን የሉ። እንደዚህ እየደጋገመ አማራ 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 ነው እንዲያደርገው አማራ አማራ እኮ አይደለም ኤርትራን እያስተዳደረ ያለው። ኢሳያስ አፈወርቂ ነው። አማራ አይደለም እንደዚህ እያሉ ይሄ እየደጋገሙ የአጋዚያ የሚባሉ ኩልኩሌዎች ማለት ነው። እውነቴን ነው የምላችሁ ይሄ የአእምሮ ዘገምተኞች ናቸው በነገራችን ላይ እንጂ ኤርትራ ውስጥ አሁን ዘጠኝ ብሔሮች አሉ። እነሱን አጥፍተን አንድ ሆነን አንድ ሀገር አንድ ሃይማኖት አድርገን ሪፐብሊክ ትግራይ ሊመሰርቱ ማለት ነው በእነሱ ቤት ህልማቸው። አንተ አሁን እንደዚህ ብጭጭ እርር ብለህ ወተህ የተናገርከው የተፋኸው ማለት ነው
ለምን አማራ ኢሳያስ አፈወርቂን ተቀበለ? ይሄ የእነ አባይ ፀሐዬ እንትን ስለሆነ እነሱም ያረሩበት የተቃጠሉበት ስለሆነ ለምን ኢሳያስ አፈወርቂ አማራ ክልል ሄደ? ለምን ኢሳያስ አፈወርቂ አማራው በሰላም ተቀበለው? ያ ነው ያንጨረጨረ። አንተ የአጋዚያኑ መጋዘን ራስ ሲያዩክ ራሱ ምን ትመስላለህ? እንሽላሊት። እንዳንተ አይነት ኤርትራዊ የለም። አንተ ቆማላ ጋመነ በቃ አትፈር። በኤርትራውያን ስም አትነግዱ። በስደት ሄዳችሁ በኤርትራውያን ስም ነው የምትነግዱት። ኤርትራዊ ነን እያላችሁ ነው አሳለም ስትጠይቁ የምትጠይቁት። በፖለቲካው ኤርትራውያንን ትላላችሁ እናንተ ቆማላ ጋሞች ማለት ነው። እናቃችኋለን እኮ እናቃችኋለን። ኤርትራዊ ነገርኩ እኔ ላንተ አልነግርህም። ኤርትራዊ ብትሆን ኤርትራ ለባንዲራው ይሞታል። ኤርትራ ለባንዲራው ይሞታል። ለዛም ነው ወጥተው የሚናገሩት። ለዛም ነው ኤርትራውያን እያወገዙህ ያለው በተናገርከው ንግግር ማለት ነው። ምክንያቱም ባንዲራቸውን ደም ከፍለውበታል፣ አጥንት ከፍለውበታል፣ ተከስክሰውበታል፣ ሞተውበታል፣ ብዙ ሺህ ህዝብ አልቆበታል። ያንን አንተ አቃጥለሃል። ቤት በኩል ሆነ ከአንተ ኤርትራዊ ነኝ ብለህ ትናገራለህ። እማታፍር እማታፍር ውሻ ወተህ ደግሞ የራስህን ኤርትራዊ አድርገህ ቁጭ ብለህ እኛ የኤርትራ ህዝቦች እኛ ምንትሳ። አንተ ማንንም አትወክልም፣ ማንንም አትወክልም። አንተ ምናልባት ቆማሎችን ትወክል ይሆናል፣ በቃ አለቀ። ከዛ በተረፈ ግን ወተህ አማራ ላይ አፌን ከፍታለሁ ካልክ ከኔ የባሰ እንዲሁም አሁን ፐርፌክት ሆኛለሁ። እውነቴን ነው የምላችሁ። ወጥቼ ይኸው እስከሚበቃህ እነግርሃለሁ፣ እስከሚበቃህ እነግርሃለሁ። አዎ አሁንም ኢሳያስ አፈወርቂን አማራው አይቃወምም። ምን ልትሆን አይቃወምም። በቃ ምን ትሆናለህ? እስቲ ትሞታለህ፣ ታንቀ ትሞታለህ። እናንተ ፍላጎታችሁ ምንድን ነው? ኖ አማራውም እንደ ወያኔ ይመስላችኋል። እናንተ የእናንተ ሜንታሊቲ ማለት ነው ይመስላችኋል። አማራውም ወገኖ እንደ ወያኔ ኢሳያስ አፈወርቂን እንዲጣላ? ኖ ኖ ኖ፣ አንጣላም። ስንጣላም የነበር ነው ሲያባሉንም የነበረው ወያኔዎች ናቸው። ምን አገባን እኛ ከዚህ በኋላ ምን አገባን? ምን አገባን? ለምን መጥቶ ኢሳያስ አፈወርቂ ከመቀሌ ድረስ ለምን ሰራዊቱን አስገብቶ ለምን እምሽክ አያረግህም? እልም በሉ። ምን አገባን? አያገባንም እኛ በቃ አለቀ። ከመጣ ግን በክልላችን ላይ ሰላማዊ ግንኙነት ፈልጎ ከመጣ ማንኛችንም እምቢ አንልም። ምክንያቱም ጠላቶቻችን አይደሉ። በቃ አለቀ። ጠላታችን ማን ነው? አንድ ወያኔ ነው። በቃ ከወያኔ ጋር የምታብር ካለ ሄጄ አብሬ እናገራለሁ። አማራውም ይናገርልኝ። ኖ እኛ እንናገርም። በቃ እስከ ዛሬ የተሰራውም በዛ በደረቅ መሬት ወያኔዎች በዘረፉት መሬት አማራው ሄዶ ለሞተበትም ያ ዛሬ እንደ ግርሳት ያንገበግበዋል። እያንዳንዱን አማራ እያንዳንዱን አማራ እናንተ አጋዚያ ምንጠስ ምንጠስ የምትባል በአናታችሁ ተተከሉ። በአናታችሁ ተተከሉ። ምንም የምታመጡት ነገር የለም። ለሀገራችሁ የማትጠቅሙ አህያዎች ናችሁ፣ ጅቦች ናችሁ። አገራችሁን በገንዘብ ለመሸጥ እና ትናንተ የደወልከው አሁን እረፍ። አገራችሁን ለመሸጥ እናንተ የምትሯሯጡ ናችሁ። ስለዚህ አርፈ ቁጭ በል፣ አርፈ ቁጭ በል፣ አርፈ ቁጭ በል። አማራ እያልክ አትቦጥረቅ፣ አያገባህም። አጋዚያንክ ሂድ፣ እዛው ገደል ግባ ከአጋዚያንክ ጋር። አለሃ ምላሽ ብለህ ግን የምትቀባጥራት ህልምህ ግን ህልም ትሆንብሃለች። ህልም አለሃ ምላሽ ማለት ነው። አይደለም አንተ አጋዚያን ብለህ የመጣኸው ወያኔም አልቻለም ከአለሃ ምላሽ ለመውሰድ። ስለዚህ ይህን እነግርሃለሁ እኔ። አርፈ ተቀመጥ፣ ዮሴፍ የምትባለው ደቃሉ ማለት ነው። አርፈ ተቀመጥ በቃ። ኢሳያስ አፈወርቂን አብራችሁ ከኛ ጋር ተቃወሙ። እኛ አንቃወምም፣ አንቃወመውም። ራሱ ሉዓላዊት ሀገር ናት። አዎ ሉዓላዊት ሀገር ናት። ኤርትራ ሉዓላዊት ሀገር ናት። አዎ ሉዓላዊት ሀገር ናት። ህዝቦቿ፣ የአማራው ህዝብ ያውቃል ሉዓላዊ መሆኗን። አዎ ያውቃል። በምን አባብ ብለን ነው ታዲያ? ምን ጥልቅ አድርጎ ነው ታዲያ ኢሳያስ የምንቃወመው? ለምን እንቃወማለን? ለምን እስቲ ተናገር። በዚህ በኩል እውነቴን እምላችሁ እናንተ አላወቃችሁም እንጂ በቀደም ለታ ኢሳያስ ገብቶ ነበረ። እኔ ሼር አድርጌዋለሁ። ኢሳያስ በጣም እየተናገረ ነበረ። ሌሎቹም አስተያየት እየሰጡ ነበረ። ገብቶስ አማራ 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 እያለ አፉን ሲከፍት ነበረ። ስለዚህ የወያኔ ተላላኪ ከሆንክ እዛ ወዳህን ጨርስ፣ እዛ ወዳህን ጨርስ በቃ እዛው። አሎሃ ምላሽ መጥቼ ምንትስ ብዬ ምንትስ ብዬ ምንትስ ብዬ ማንም በአማራ ተጋድሎ ውስጥ ያለ ኤርትራ ሉዓላዊነቷን የማያምን የአማራ ልጅ የለም፣ በፍጹም የለም። ልጅ ሄዳችሁ ብትጠይቁት እኛ ጋር መታችሁ ብትጠይቁ ፍላግ ብታሳዩት ባንዲራ ብታሳዩት የኤርትራ ነው የሚላችሁ። በቃ ዲክታቶር ነው። ዲክታቶር ሆነ አልሆነ ኢሳያስ አፈወርቂ አገር መስርቶልሻል፣ አለቀ።
በቃ ዲክታቶር ከሆነ የግዴታ አንቺ አማራ መተሽ መሳደብ የለብሽም። ዲክታቶር ነው አላልሽው ማለት ነው። ኢሳያስን ከሆነ የምትዩ አገርሽን መስርቶልሻል። በቃ አለቀ። በዛ ክብር ልሰጪ፣ ራስሽ ክብር ልሰጪ ይገባሻል። ምክንያቱም አገር ስላቆመልሽ። በተረፈ ግን አጋዚያን ብለሽ መተሽ አማራ ላይ ከፍታለሁ አፌን የምትይ ካለሽ እነግርሻለሁ እኔ። የዮሴፍ አጨብጫቢ የቆማላት አጨብጫቢዎች ካላችሁ ማለት ነው። ኤርትራን ተቃወሙ፣ ኢሳያስ አፈወርቂን ተቃወሙ ነው። አንቃወምም። ወያኔም እኮ የሚፈልገው እኮ ለዚህ እኮ ነው። ለዚህ ይኸው ገቡ፣ ቆማላት ማለት ነው። እውነቴን ነው የምላችሁ፣ ገቡ ግቡ። ምክንያቱም ወያኔ አሁን ሰላም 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 እያለ ሰላም ያደርግልኝ ኢሳያስ አፈወርቂ፣ በዚህ ሰላም ያደርግልኝ ኢሳያስ አፈወርቂ፣ እኛ ይቅርታ እንበለው ኢሳያስ አፈወርቂ እንደዚህ። በቃ እሱ አልፈልግም አለ፣ አልፈልግም አለ። በቃ ከኢትዮጵያ ጋር ነው እኔ ድርድር ያለ፣ ከኢትዮጵያ ጋር ተደራደረ። ከአማራ ጋር ልዩ ድርድር ያደረገው ነገር የለም ኢሳያስ አፈወርቂ። ስለዛ ያንን ይዛችሁ ግን መታችሁ አማራ ላይ አፌን ከፍታለሁ የምትል ዮሴፍና ቆማላት ማለት ነው። አርፏችሁ ተቀመጡ። እኔም ለአፍ ለመሰዳደቡ ችግር የለውም ችግር የለውም። እኔም እነግራቸዋለሁ። ግን እናንተ ሪፊውጅም ስትጠይቁ በኤርትራ ስም ነው። ፖለቲካም ልታራምዱ ከፈለጋችሁ በኤርትራ ስም ነው የምታራምዱት። አንተ ወዲ ማሌ ሀላል የምትባል ቆማላ ጋር መግደል እነግርሃለሁ። ስለ ኤርትራ ኢሳያስ አፈወርቂን ለመጣል እኮ ነው እናንተ አላማችሁ፣ ኢሳያስ አፈወርቂን ለመጣል ነው። እናንተ ሰላም ፈልጋችሁ አይደለም። ሲጀመር የእናንተ ጄኔራሎች ናቸው ከአዲስ አበባ ሸሽተው መቀሌ የተወተፉ። እነዚህ አጋዚያን በአጋዚያን ስም እየሰበሰቡ ጄኔራሎች እያሰለጠኑ ያሉት ማለት ነው። ምክንያቱም ገብተው ሀገራቸውን እንዲያፈነዱ፣ ገብተው መጥፎ ነገር እንዲያደርጉ። ስለዚህ እናንተ የሚሰማችሁ አማራ የለም። አንተ ዮሴፍም የምትባለው ኖርዌይ ያለኸው ቆሻሻ ቆሻሻ፣ የኤርትራ ደም እንኳን የለህም። አንተ ምንም የለህም። ኤርትራውያን እንዲህ አይተህ በግንባራቸው ታውቃቸዋለህ፣ ትለያቸዋለህ። አንተ ይሁንክ ቁልቋል በሊታ፣ በቃ ምን ብዬ ልንገርህ፣ ቆማል ነህ። በቃ ያቺ ቆማል ክፍጥጣው ላይ የወጣች ናት። አንተም ተስፋ ጽዮን የሚባለውም ያ ሞላ ለመላጣ ማለት ነው። እሱን ጨምራችሁ ከአማራ አማራ አማራ ከማለት ሌላ እንትን የላችሁ፣ ስራ የላችሁም። ያ ነው የእናንተ ትግል። አማራው ደግሞ ከእናንተ ጋር ሆኖ ኢሳያስ አፈወርቂን እንደ ጥንቱ እንትን በሉ አብራችሁን አጨብጭቡ። የለም አናጨበጭብም፣ አያገባን፣ በቃ አያገባን። ኤርትራ ሉዓላዊነቷን አማራ አያምንም ላላችሁ እናምናለን። ድብን አድርገን ነው የምናምነው፣ ድብን አድርገን እናውቃለን። እኛ አይደለንም፣ ህፃናት ልጆች ያውቃሉ ሉዓላዊት ሀገር እንደሆነች፣ ሀገር ኤርትራ እንደሆነች እናውቃለን። በቃ ልቅ። ስለዚህ አፍህን አትክፈት። አንተ ዮሴፍ የምትባለው እሱን ላስገባ ነበረ፣ የለም አልመጣም። ይሄ ልልህ ነው የመጣሁት ማለት ነው። ለእናንተ ለአጋዚያን ለቆማላት ዲቃላዎች ማለት ነው። ይሄ ልላችሁ ነው የመጣሁት። ኢሳያስ አፈወርቂ መቼም ሲመጣ አማራ ክልል ላይ ተቃጠላችሁ። የምትፈልጉት ምንድን ነው? በፊትም ተባሉን ነበረ፣ አሁንም አንፈልግም ኢሳያስ አፈወርቂን ብሎ ህዝቡ ሰልፍ እንዲወጣ ነበር። ኖ ኢሳያስ አፈወርቂ አማራው አይደለም የወጣው፣ የወጣው ቆማላት ናቸው። ሁመራ ላይ የወጡት ሰልፍ የወጡት ኢሳያስ አፈወርቂ ድንበር ሊከፍት ሲመጣ ሰልፍ ወጡ። ተሰደቡ። ሌባ አሉ ምን አሉ ምን አሉ። ራሱ ሌባ የራሱ የማይታየው ራሱ ሌባ ዘራፊ ዘራፊ ብሎ የተሳደበ ሌባ ብሎ የተሳደቡ የእናንተ ቆማላት ወያኔዎች ናቸው። ስለዚህ አፋችሁ ሻራ። ይሄ ልላችሁ አማራው ከዚህ በኋላ የሚያገባው በዲፕሎማሲ የሚገናኘው አካል ካለ ይገናኛል። ይሄ በነገር ነገር ግን ለእኔም አግዙ ለእኔም ተደረቡ ብሎ ግን ኖ አይቆምላችሁም። ከእናንተ ጋር እንዲህ ባናት ተዘቅዘቅ አጋዚያ የምትባል በሞላ ሁልህም ተዘቅዘቅ እንደዚህ ምንም አታመጣ፣ ምንም አታመጣ። ምክንያቱም እንኳን እናንተ አለሃ ምላሽ ልትመኙ ማለት ነው፣ ተመኝታችሁ የሆነ ካርታ አይሉት ምን አይሉት ሞነጫጭራችሁ ይዛችሁ ነው አሁን አፋችሁ የምትከፍቱ ያለ አለሃ ምላሽ ብትገባ ሙስሊም አለ፣ ፕሮቴስታንት አለ፣ የተለያየ ሃይማኖት አለ። እናንተ እቺ ጠባብች የምታክለው የወፍ እንትን የምታክል ጭንቅላት ይዛችሁ አገር እንመራ አጋዚያን ብለን አገር እንመራለን። ወደዛ ሂዱ እናንተ ቆሻሻዎች፣ የቆሻሻ ጥረቃሚ ሁላ ብታቁ ሌሎቻችሁም አንቺ አህያ ነገር አለ። አይ ደሳ ላይ የምትባል ሀይለ የምትባል ማለት ነው። አንተ ቅማላም የቅማላም ዘር እንደ እናንተ አይነቱ ነው። ይኸው የእናንተ ዲቃላ ነው እንደዚህ አፉን ሲከፍት የነበረው። ግን ገና አሁን ሸሽተህ መቀሌ ነው የተወተፍከው አይደል? ከዛች ደግሞ አንድች አታልፍም። እዚህ ጋር እኔ የተሳደብኩ ውሻ ማለት ነው። እዛው ትቀመጣለህ።
አዎ ሰፖርት እናደርጋለን። ኢሳያስ አፈወርቂ አዎ፣ እኔ እንደውም አንደኛ ሰፖርት አደርጋለሁ፣ ኢሳያስ አፈወርቂ እንደግፋለሁ። እስቲ ምን ትሆናለህ? ሌላውን አማራ ትተህ ማለት ነው። ተሳደቡ፣ አሁንም እንደለመደብህ ወጥተህ አስታውቅ፣ አፍን ክፈት ቆሻሻ። እናንተ አሁን እውነት ሰላም ፈልጋችሁ፣ እናንተ አሁን እውነት ኤርትራውያን ወዳችሁ፣ ሌባ ኤርትራውያንን እንወዳለን ካላችሁ ወደ አማራ ላይ ማላከክ ሳይሆን አማራ ኤርትራውያኖች ሰጥተውት የሄዱትን ቤት መልሷል። ቁልፍ እየመለሰ ነው። እስቲ እናንተም እስቲ መልሱ። የያዛችሁትን ስንት ፎቅ አለ አሁን በእኛ ጋር የያዛችሁት የኤርትራውያን ቤት እስቲ መልሱላቸው። ወንድ ከሆናችሁ አሁን ሰላም ወርዶ የለም መልሱ። እውነት እናንተ ኤርትራውያንን የምትወዱ እውነት እናንተ አንድ ህዝብ፣ አንድ ደም፣ አንድ ቋንቋ ነን የምትሉ ሲጀመር ቋንቋችሁ የተወላገደ ነው የምታወሩት እናንተ ማለት ነው። ወልጋዳ ቋንቋ እኔ ያውቃችኋለሁ። ወልጋዳ ቋንቋ ነው የምታወሩት እራሳችሁ የፈጠራችሁት ማለት ነው። ሸቃሊ ወንድ ከሆናችሁ መልሱ፣ የወረሳችሁትን ቤት መልሱ። አለ ብዙ ቤቶች፣ ብዙ ህንፃዎች፣ ሀብታም ሀብታም ኤርትራውያኖችን ቀምታችሁ ማነው የገባበት? የእናንተ ቆማላት ናቸው ያሉበት እስካሁን ድረስ። ከወደዳችሁ አንድ ቋንቋ አንድ ህዝብ ነን አንድ ደም ነን ካላችሁ መልሱ። አማራ እኮ እየመለሰ ነው፣ ይኸው እያያችሁ ነው እየመለሰ። እናንተ ግን አትመልሱም። የምትፈልጉት ምንድን ነው? በውስጥ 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 አድርጋችሁ እንዴት አድርገን ነው የኢሳያስን መንግስት የምንጥለው? እንዴት አድርገን ነው ከዛ በኋላ እኛ የራሳችን የሆነ ነገር የምንዘረጋው? እናንተን የማያውቅ ማን አለ? ኤርትራውያን አዎ ሲናገሩ ግልጽ ነው የሚናገሩ፣ ስለማውቃቸው ነው ግልጽ ይናገራሉ። እንደናንተ ግን እባብ አይደሉም፣ ውስጥ ውስጥ የሚሄዱ እባብ አይደሉም። በግልጽ የሚጠላህ ከሆነ እጠላሃለሁ ይልሃል። እናንተ ግን ነው እየጠላችሁ እወድሃለሁ እወድሻለሁ፣ ከዛ ግን መርዛችሁን ትረጫላችሁ። ሌባ ቁማላት ነግራችኋለሁ። ደግሞ አታፍሩም፣ እዚህ ጋር መታችሁ አፋችሁን ትከፍታላችሁ። ክፍታፍ ቆሻሻ ማን አለቅ። እኔ አሁን በቃ አልፈልጋችሁም፣ የምናገረው ስለ ራሴ ነው። ስለዚህ አርፋችሁ ቁጭ በሉ፣ ሂዱ፣ አትምጡ እኔ ጋር። የምትወዱ ከሆነ ስጡ ንብረታቸውን፣ ግን የእኛን ስም አታንሱ ነው በቃ አታንሱ። አንድ ህዝብ ነኝ አንድ ቋንቋ ነኝ ካልክ የራሱ ጉዳይ። እንደዛ ብለህ የምታስብ ከሆነ መልስ፣ መጀመሪያ ንብረት መልስ። ከአማራ ተማር፣ ያው እኛ ስልጡን ህዝቦች ስለሆንን ተማር፣ ከኛ ተማር። አማራ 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 አህያ አህያ ከምትል ማለት ነው ተማር። አህያ ስናንተ ለምንም የማትጠቅሙ የዱር አህያ፣ የቤት አህያ ሳይሆን የዱር አህያ። የዱር አህያ ምንም አትጠቅመም እኮ ተበላለች ሰውነቷ እንደዚህ ያሳብጣም መንዘጠዘጥ ወደዚህ ወደዛ መዞር ነው። የቤት አህያ ግን ስራ ትሰራለች። እናንተ ግን አትሰሩ፣ የዱር አህያ እናንተ ናችሁ፣ እኔ አይደለሁ። እና ይሄን ልላችሁ ነው። ዮሴፍ የምትባለው ቆም አላጋም ላንተ ነው። ኤርትራዊ ነኝ ብለህ በአማርኛ አፈን ስለከፈትክ ነው የምነግርህ። ሼር አድርጌዋለሁ፣ ግቡና እዩት። ኢሳያስ ዘሬ የኢሳያስ ዘሬ የሰራው ቪዲዮን ሼር አድርጌዋለሁ፣ ግቡና እዩት። ቆሻሻ ከእናንተ ጋር የሚቆም ማንም አንዳችም አማራ የለም። እንዲህ አንድ አማራ የለም። የአማራው ተጋድሎ እዚህ ጋር ልታውቁ የምፈልገው ደግሞ ሌሎቻችሁ አዳሜ መታ አማርኛዋን በለለለለ ስላለች አማራ ናት ማለት አይደለም። አማራ አሁን የራሱ የሆነ ፓርቲ አለው፣ የራሱ የሆነ የሚፈልገው ድርጅት አለው። የዛ ድርጅት ደጋፊ ነኝ ብሎ የዛ ድርጅት አባል ነኝ ብሎ የሚናገር ከሆነ ተገቢውን መልስ ስጡ። ግን አማራ ነኝ ብሎ የማንም ጥርቅምቅም ከወያኔ ጋር ሄዶ የሚያጨበጭብ ከዛ ከግንቦት ሰባት የሚባል ዳግማዊ ወያኔ ጋር የሚያጨበጭብ ወጥቶ ስለ መነትስ ቢያወራ ስለ አገር ቢያወራ ስለ ምን ቢያወራ ስለ ምን ቢያወራ ኖ አማራን አይወክልም። አማራን የሚወክለው ይወክለናል ያልነው የአማራ ፓርቲ አለ። የዛ ፓርቲ አባል ሆኖ ስለ አማራ የሚቦጠረቅ ከሆነ ንገሩት፣ በቃ አለቀ። ደግሞም እንደማይናገሩ 100% እርግጠኛ ነኝ። ምክንያቱም እኛ ትግላችንም ጥያቄያችንም የህልውና ጉዳይ ነው። አለቅ በቃ። አሁን እያስቸገሩ ያሉት አማርኛ ተናጋሪ አማራ እየመሰሉ ወጥተው አፋቸው የሚከፍቱ ልክ እንደ ሀብታሙ አያሌው አይነት ማለት ነው። አሁን እሱ አሰብ አሰብ እያለ ነው ሲቦጠረቅ የነበረ። ሀብታሙ አያሌ ለአማራዊ ተጋድሎ ውስጥ አለ የለም? የአማራው ትግል ደጋፊ ነው አይደለም? ደጋፊነቱ ምንድን ነው? ይሄ አንድ ኢትዮጵያ እያሉ አፋቸው የሚከፍቱ የነሱ የግንቦት ሰባት ነው። በሱ ስም ግን ሌላው አማራ ይሰደባል። እንዲሰደብብንም እንዲነገርብንም አንፈልግም። በቃ እኔ በበኩሌ አንዲት አማራ እንዲነካም አልፈልግም። አንዲት አማራ ወጥቶ ትርፍ ንግግር የማያገባውን እንዲነገር አልፈልግም። ይህን ነው የምለው። አመሰግናለሁ። ጨርሻለሁ።
አድርሱለት ለዛ ቆማ ነይ ነይ አንቺ ከካም ቆይ ቆይ እኔማ አንዱ እስራኤል ሀገር ያለ አጋዚ ነው አንገትሽን ነው የምቆርጠው ሱሪ አድርጎ የኔን አንገት ሊቆርጥ ማለት ነው ፈሳ እና ዛሬ ደግሞ ይችን ስትሰማ ስታለቅስ ትውላለህ በኢንቦክስ። እኔ መቼም ብሎክ አላረጋችሁም። እና ይህን ይመስላል። ቆም ማለት እዛው ዳሽን ቻይ እዛው ለአንቺ ብሎ ከኢሳያስ አፈወርቂ ጋር የሚጣላ የለም የለም፣ አንድ አማራ የሚጣላ የለም። እዛው ዳሽን ቻይ ለባድመ ማስጨረሰሻል። በባድመ ያው ለህዝብ አልቋል፣ ተጨፍጭፏል። ምን ጥቅም ተገኘ? ምንም ምንም። የሰው መሬት ዘርፋችሁ ኢትዮጵያ ተወረረች። ለዛች ጊዜ ብቻ አረንጓዴ ቢጫ ቀዩን፣ ያው አማራው በአረንጓዴ ቢጫ ቀዩ ስለማይደራደር እሱን አውጥታችሁ ያን ጊዜ አስበላችሁት ያ ሁሉ አማራ። ከዚህ በኋላ ግን አንዲት አማራ ለትግሬ ኧረ መቶ ይውሰዳቸው፣ መቀሌ ድረስ ኢሳያስ አፈወርቂ መቶ ይውረራቸው። እንደውም እኔም ተደርቤ እገባለሁ። መቀለም ኢሳያስ አፈወርቂ ናት። ይውሰድ ኢሳያስ አፈወርቂ በቃ ይውሰድ። እነሱ ያ ምንጥስ የሚባለው ብቻ ነው የነሱ። ይውሰዳቸው እነሱ እዛ ልም አድርጎ መሬቱን ይውሰድ፣ ከአሰብ ውሃ አምጥቶ ያርከፍክፍበት የተባረከ መሬት እንዲሁ የተባረከ መሬት እንዲሆን። ስለዚህ እርባችሁ ቁጭ በሉ። አማራ ላይ አጋዚያ የምትባሉ ቱሃኖች ደግሞ ወጥታችሁ አፋችሁን አትክፈቱ ለማለት ያክል ነው የገባውላችሁ። ይዋብተናል። እኛማ መቀሌ አንሄድም። መቀሌ ምን አለን? ምን ቀረን? አማራ ሂዱ መቀሌ አለኝ አንዱ። ይሄ ማጋዚ ነው እንዴ? እኛ አንሄድም። ምን አለን መቀሌ? እነሱ እኛ ጋር መጥተዋል፣ ወልቃይት ላይ መጥተዋል፣ ራያ ላይ መጥተዋል። እኛ የምንፈልጋቸው መሬታችን ረከሰ ማለት ሸይጣን በዛበት ይውጡ ውጡ ነው እኛ የምንላቸው እንጂ እኛ ምን ልንሰራ ምን አለንና ምን ቀረንና? ቅማል ልናረባ ነው እዛ የምንሄደው? እስቲ ንገሩ። አምቼ ጓደኞቼ ሰላም ብያቸዋለሁ። ሁላችሁን ሰላም ሰላም ብያለሁ። ሮዝዬ በዚህ ይሄኛው ለዛ ለቆንዳፍ ስለሆነ በዚህኛው ላይ እንትን አልከትም የኛን ጉዳይ ብዬ ነው። ለዛ ነው ነገ ስራ የለኝም፣ እገባለሁ ነገ ለደሴዎች። እሺ እገባለሁ ነገ፣ እራሱን የቻለ ፕሮግራም አዘጋጅቼ እገባለሁ። እሺ ምን ነው አንተ እነሱ ሲነኩብህ ያሳክክሃል ያዘክጋል ራስን። ስለዚህ ጸጥበል። እዚህ ጋር መጥተው አፋቸው የሚከፍቱ እነሱ ናቸው። እውነቴን ነው የምልህ፣ ሳይጠሩ ዘው ብለው መግባት ይወዳሉ። ዘው ብለው አንዷ ቆንዳፍ ምን ትመስላለች እኮ ብትወያት፣ እኔ ለአንቺ ቆንዳፍ ትለኛለች በውስጥ ገብተው በውስጥ ኢንቦክስ ማለት ነው። ቆይ በኋላ ፎቶዋን አውርጄዋለሁ ለጥፈላችኋለሁ። እኔማ ደቃሎ ኤርትራ ነው የሚሉኝ እኔ አይደለሁም። በሆንም አይከፋኝም፣ ግን አይደለሁም። እኔ አማራ ነኝ። አማራ እናት የወለደችኝ፣ አማራ እናት ያሳደገ፣ አማራ አባት የወለደኝ ነኝ። ቆም ደቃሉ አይደለሁም። በሆንም ደግሞ ኤርትራዊ ደቃሉ ኤርትራ ለኝ አንዱ እግዚአብሔር ሶስት ናቸው እንደዚህ ያሉኝ። በሆንም አላፍርም፣ ምክንያቱም እናንተን ሱሪ አስለብሰዋል አራግፎልሃል። ታዲያ ምን ያሳፍራል? የእነሱ ዲቃላ ብሆን የነጋ ሲል ልጋብዛችሁና ምቾች እንለያያለን ጓደኞቼ። በእውነት በአማርኛ አፉን ሲከፍት ነበር፣ ግን ብዙዎቹ ኤርትራውያን ወጥተው ተናግረዋል በደንብ አድርገው። ያው ስላልሰማችሁት ሊሆን ይችላል። ሮዝ በውስጥ አወራሻለሁ።
ወያኔዎች እቺን ነገር አትርሷት። እኛ እናንተ የራሳችሁት ቢሆንም ግን ትክክለኛ ትክክለኛ ኤርትራውያን አረሷትም እና እቺ ሙዚቃ ትመጠናችኋለች ለእናንተ። ስለዚህ አደምጡ። اسمع ابوانا مرق الخيل والله لتبارا هاجر لا تنى راح اوت حسب اسمع انا لسع ما نقحلا هو بنغف لا لابس درانا عاد عند بعدي سيد من لا قد بعدي وساخن لو فقد وغي عبس ለቀይ ባህር ያልከው ቆሟል ማለት ነው። ጠብቅ።